በኦሮሚያ ክልል ጅማ ዞን ዴዶ ወረዳ በ50 ሚሊዮን ብር ወጪ የተገነቡ የሁለተኛ ደረጃ ትምህርት ቤትና የ10.5 ኪሎ ሜትር የገጠር መንገድ ፕሮጀክቶች ተመርቀዋል። በጅማ ዞን ዴዶ ወረዳ የተመረቀው ትምህርት ቤት የገንዘብ ወጪ 28 ሚሊዮን ብር ሲሆን የክልልና የዞን የመንግስት ስራ ኃላፊዎች መርቀው ስራ አስጀምረዋል። የአካባቢው ነዋሪዎችም ትምህርት ቤቱ በጥራት መሰራቱ ልጆቻችን የተሻለ ቦታ እንዲደርሱ ያስችላል ብለዋል። ትምህርት ቤቱ ስራው ተጠናቆ ግንባታው ተጠናቆ እንደዚህ ደረጃ ላይ ወደረሱ እንደ ኗሪም እንደ ተማሪም ደስተኛ ነኝ። እንግዲህ ትምህርት ቤቱ እንደምታዩት ደረጃውን የተበቀ ትምህርት ቤት እየተሰራው በወረዳችን ካሉ ትምህርት ቤቶች ይሄኛው የተሻለ ደረጃውን የተበቀና የትምህርት ግብዓቶችንም የተሟሉለት ነው። የላብራቶሪ እንዲሁም የአይሲቲ እነዚህም ሁሉ የተሟሉ ናቸው። ቀጣይም ደግሞ የተጀመሩ ፕሮጀክቶች በወረዳችን ብዙ ፕሮጀክቶች ያሉ ብዙ ማህበራዊና ኢኮኖሚያዊ ችግሮች ያስከትላሉ። እነዚህም በመፍታት ረገድ መንግስት በትኩረት ሰጥቶ እንዲሰራ ማሳሰብ ፈልጋለሁ። መንበሩም ሳድሩአኔ ረከነጭ ማዳ የሮ አማ ከነመው መንበሩም ሳሃላ ጋሪዳን አላ ከዚህ በፊት ትምህርት ቤት በቅርበት ማግኘት አስቸጋሪ ነበር። አሁን የተሰራው ትምህርት ቤት ግን ቤተ መጻሕፍትና ላብራቶሪዎች ሌሎችን ግብዓቶችን ያሟላ በመሆኑ ለልጆቻችን የተሻለ ድል እንዲያገኙ ያስችላቸዋል። ልጆቻችንም በዚህ ትምህርት ቤት ተምረው የተሻለ ቦታ ላይ ደርሰው ህዝብን እንዲያገለግሉ የዞንና የክልል አመራሮች በጋራ ድጋፋቸውን ማጠናከር ይኖርባቸዋል። በአንድ ጊዜም ከ3000 በላይ ተማሪዎችን የማስተናገድ አቅም ያለው ሲሆን የትምህርት ጥራት ደረጃን ለማሻሻል በሚያስችል መልኩ መሰራቱም ተገልጿል። ወሊገላ ካናዲዶት መናፈሩንሳ በአጠቃላይ በዚህ ወረዳ ውስጥ 89 አንደኛና ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። 1250 መምህራንም የሚገኙ ሲሆን 59000 ተማሪዎች በትምህርት ገበታቸው ላይ ይገኛሉ። ይህ ትምህርት ቤት ከሌሎች ትምህርት ቤቶች የሚለየው ላብራቶሪዎችንና የአይሲቲ ክፍል ያካተተ በመሆኑ ነው። እዚህ ውስጥ ያሉ ተማሪዎች አገር የሚጠቅሙ ችግር የሚፈቱ ሀገራቸውን ወገናቸውን ወደ እድገት ጎዳና የሚመሩ ፈጣሪ የሆኑ ወንድማማችነትን የሚያበስሩ የሚገነቡ ለዚህም ደግሞ ሀገራቸውን የሚጠብቁ የሀገራቸውን ሉዓላዊነት የሚያዳብሩ ናቸው ብለን እናምናለን። ከዚህ በተጨማሪም የዴዶ ወረዳን ከሌሎች አጎራባች ወረዳዎች ጋር የሚያገናኝ 10.5 ኪሎ ሜትር የገጠር መንገድና ድልድይ ተመርቋል። ድልድዩ 20 ሜትር ርዝመት ያለው ሲሆን በአጠቃላይ 22 ሚሊዮን ብር ወጪ ተደርጓልም ተብሏል። ሴቶች ለመውለድ ሲሉ አምቡላንስ መግባት አይችልም ነበር። ብዙ ችግሮች ነበሩ። በኢኮኖሚውም ቶሎ ለገበያ ደርሶ ያመረቱትን ነገር በሚፈልጉት ዋጋ ለመሸጥ በመንገድና ድልድይ ችግር ከዚህ በፊት በጣም ሲቸገሩ ነው የነበረው። የኦሮሚያ ክልላዊ መንግስት በዘንድሮ ዓመት ብቻ 11001 የህዝብ ፕሮጀክቶች ግንባታ አጠናቆ ለአገልግሎት ክፍት እያደረገ መሆኑ ይታወቃል።